بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين. وأشهد أن لا إله إلا الله وحده لا شريك له، ولي الصالحين، وأشهد أن محمدا عبده ورسوله، صلوات الله وسلامه عليه وعلى آله وصحبه ومن تبعهم بإحسان إلى يوم الدين. أما بعد، السلام عليكم ورحمة الله وبركاته. በተከታታይ የአርባዒን ነወዊያ የኢማሙ ነወዊ አርባ የነቢያዊ ትውፊቶች ወይም ሐዲቶችን የዘገቡበትን መጽሐፍ መማማር ከጀመርን ሰነባብተናል። በዛሬው ዕለት አላህ ካለ የሁለተኛውን ሐዲት በጀመርነው መሰረት ከመግቢያው ሸሃደቲ አን ላ ኢላሃ ኢላላህ የሚለው ቃል ድረስ እየተነጋገረን ባለፈው ሸሃዳ የሚለው ቃል ምንን ያመለክታል የሚለው ላይ ትንሽ ነካ አድርጌ ነበር ያቆምኩት። በዛሬው ዕለት አላህ ካለ ስለ ሸሃዳ ወይም ሸሃዳ የሚለው ቃሉ ምን እንደሚያካትት፣ ምክንያቱም በጉዳዩ ላይ ሳነብ ሳይ በሸሃዳ የሚለውን ቃል በደንብ አድርገን መረዳታችን ለሚቀጥለው በተለይ ላ ኢላሃ ኢላላህ ሙሐመዱ ረሱላህ ሌሎችም ነገሮች ጥሩ መክፈቻ ይሆናል ብዬ ስላሰብኩኝ ሸሃዳ የሚለው ላይ በዛሬው ዕለት ኢንሻአላህ በተወሰነ ደረጃ እንደማጠቃለል የሚሆን ሸሃዳን በተመለከተ ኢንሻአላህ እንነጋገራለን። አላህ ሱብሃነሁ ወተዓላ ሸሃዳ የሚለውን ቃል በቁርአን ላይ ተጠቅሞታል። ሸሃዳ የሚለውን ቃል አላህ ሱብሃነሁ ወተዓላ በቁርአኑ ላይ ጠቅሶታል። ነብዩም ሰለላሁ ዐለይሂ ወሰለም በሐዲሳቸው ላይ እንደዚሁ ጠቅሰውታል። በጥሬ ቃሉ ሸሃዳ የሚለው ቃል ወደ አማርኛ በምን ተረጉመበት ወቅት ምስክርነት የሚል ቃል ነው የሚሰጠን፣ መመስከር የሚለውን ቃል ነው የሚሰጠን። ነገር ግን በእስላም ሊቃውንቶች ወይም እስላማዊ አገላለጽ ላይ እንዴት ነው የሚያስቀምጡት ሸሃዳ የሚለውን በመናይበት ወቅት በሶስት ወይም ለሶስት ጉዳዮች ተጠቅመውት እናገኛለን። የመጀመሪያውና አንደኛው ሸሃዳ የሚለውን ቃል ልክ እዚህ ሐዲስ ላይ 40 ሐዲስ ሁለተኛው ላይ ነብዩ ሰለላሁ ዐለይሂ ወሰለም አንተሽሃደ አን ላ ኢላሃ ኢላላህ ወአነ ሙሐመደን ረሱሉላህ የሚለውን ቃል በተናገሩት ላይ ዑለማዎች ትንታኔ በሚሰጡበት ወቅት ከአላህ በስተቀር ሌላ አምላክ በእውነት የሚያመልኩት እንደሌለና ሙሐመድ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ መሆናቸውን ልትመሰክር ነው የሚለውን ቃል በሚያስቀምጡበት ወቅት አንድን ነገር አውቆ ተረድቶ ሲያበቃ ያንን የተረዳውን ነገርና ያወቀውን አምኖበት ውስጡ በውስጡ ያን ነገር እውነት ብሎ ከተቀበለ በኋላ ከዛ ያንን ነገር መቀበሉንና ማመኑን በአፉ ለሰዎችም ሆነ ለአላህም ሱብሃነሁ ወተዓላ እንደዚሁም ደግሞ ለተቻለው ድምጹ ሊደርስ ለሚችለው ማንኛውም ኃይል በሙሉ ያንን ነገር የሚያደርስበት ሁኔታ ነው መመስከር ማለት። በቃ ይሄን ነገር ተቀብያለሁ አመኛለሁ ብሎ በአፉ የሚገልጽበት ነው። እና ይህ ሸሃደቱ የሚለውን አልኢቅራር ቢልቀልብ በልብ መቀበል ማመን ወይም አተስዲቅ እውነት ብሎ መቀበልና አላህ ሱብሃነሁ ወተዓላ ቁርአን ላይ ፈመን አዝለሙ ሚመን ከዘበ አለላሂ ወከዘበ ቢስድቂ ኢዝ ጃአ አለይሰ ፊ ጀሀነመ መስዋን ሊልካፊሪን ይላል። አንድ ሐቅን መቶለት ሲያበቃ ያንን ሐቅ ልክ አይደለም ብሎ ካስዋሸ ሰው የበለጠ ማን በደለኛ አለ?
ማን ጨለምተኛ አለ ባለፈው ዙልም የምትለዋን ቃል በመንፈስርበት ወቅት ጨለምተኛ የምትለዋ በጣም እና ጨለማነት ወይም ደግሞ ከብርሃን መገለልና ሐቅን አውቆ በፊት ለፊት የሚታይ ነገር ያሌለው ሰው ብለን ወይም ደግሞ መመሪያ የሌለው ሰው ብለን ገልጸነው ነበር እና አላህ ሱብሃነሁ ወተዓላ ይህ ነብይን ልኳቸው ሰለላሁ ዐለይሂ ወሰለም እኔ እንዲህ ነኝ ብለው በተለያየ በሰዎች ዘንድ ባላቸው ከልጅነት ጀምሮ ባላቸው ስታተስ ሰዎችን መጀመሪያ እንደሚያምኗቸው ካረጋገጡ በኋላ ሌላው ቀርቶ ጦር በዚህ በኩል ቢመጣል አሁን ብላችሁ ታምኑኛላችሁ ወይ ብለው ስጠይቋቸው አው ካንተ ማ جربنا عليك كذبا ፈጽሞ ውሸት ቢባል ነገር አልሞከርንብህም ካሉ በኋላ ከዛ በኋላ ግን ነብይነታቸውንና በአላህ Subhanahu Wa Ta'ala አንድነት ሰዎችን ለመጥራት መምጣታቸውን ግን በሚያውጁበት ወቅት የተወሰኑ ሰዎች ምናሉ ማለት ነው በጣም በፍጹም የማይሆን ነገር አመጣህብን አንቀበልህም ብለው ነብዩን ሰለላሁ ዐለይሂ ወሰለም አስዋሽዋቸው ከዛ ውስጥም አንዱ አቡ ለሃብ ተበት የዳ አቢ ለሃብ ቁርአን አላህ Subhanahu Wa Ta'ala ያወረደበት ሰው ነው ስለዚህ እንዲህ አይነት በሎጂክ በመሳሰሉት በተለያዩ ነገሮች ተደጋፊ የሆነ እንደዚሁም ደግሞ በተለያዩ ተአምራቶች ተደጋፊ የሆነ ግልጽ ነገር ሲመጣላቸው እነዛን ነገሮች አንቀበልም ብለው መገፍተራቸው እውነትን መስካሪ እንዳይሆኑ አድርጓቸዋል በተቃራኒው ግን በእውነት ያመነ በእውነት ተቀብሎ ደግሞ እውነት በሚመጣበት ወቅት ያንን የሚመጣለት ወቅት ያንን እውነት ተቀብሎ ያረጋገጠና የመሰከረ ያ አላህ Subhanahu Wa Ta'ala ኢላ ማን ሸሂደ بالحق وهم يعلمون ብሎ አላህ Subhanahu Wa Ta'ala በቁርአን ላይ ተቀሳቸው ናቸው እነዛ በእውነት ጉዳይ ላይ አውቀውት ተረድተውትና ተገንዝበውት አምነውበት የሚመሰክሩ ሰዎች ሲቀሩ ሌሎቹ ኪሳራ ውስጥ ናቸው ብሎ አላህ Subhanahu Wa Ta'ala ያስቀመጠበት የሆነ ሌላ የቁርአን አያት እናገኛለን ይሄ ሸሂደ የምትለዋንም ቃል አላህ Subhanahu Wa Ta'ala የተጠቀመበት ሁኔታ በዚህ ሁኔታ ነው ማለት ነው ስለዚህ ይሄንን ማረጋገጫ ወይም ይሄን ማረጋገጥ የሚለው ነገር እንዳልኩት በንግግር ይሆናል በሥራ በንግግር ደረጃ እኔ የዚህ አካል ነኝ ከአላህ በስተቀር ሌላን ባለማምለክ እውነተኛ የሆነ የአላህን Subhanahu Wa Ta'ala አምልኮት ሥራ በመተግበር ያን ሸሃዳይን አረጋግጣለሁ መሰክራለሁ ስለዚህ ጣዖታት ወይም ደግሞ ሌላ ከአላህ ውጭ ያሉ ነገሮችን ባለማምለክ ባለመጥራት ባለ ከእንደዛ አይነት የሽርክ ጉዳይ ወይም ከአላህ ጋር Subhanahu Wa Ta'ala የሚያጣሉ የሆኑ የዒባዳ አይነቶችን በሙሉ ባለመስራት አንደኛ ይሄንን አረጋግጣለሁ የዲን ፓርት በሆነ ነገር በሙሉ ማረጋገጥ ሰውየው የዲን ሰው ነው ተብሎ እስኪነገርለት ድረስ ማለት ነው በአፉ በአክቱ በጣም ከሚያረጋግጣቸው ነገሮች በአፉ በብዛት በአፉ ከሚያረጋግጣቸው የበለጠ በቁርአኑ ላይ ብዙ ጊዜ በአፋቸው ሰዎች ብዙ ጊዜ ሊሉ ይችላሉ ነገር ግን ተግባራቸውና ልባቸው ግን የሸሹናቸው ብሎ አላህ Subhanahu Wa Ta'ala ብዙ ቦታ እየወቀሰ ስላለ ብዙ ጊዜ በተግባር ላይ ሰውየው መስካሪነቱን የሚያረጋግጥበት ፓርት የበለጠ ቦታ አለው በእስላም ከዛ አኳያ ለዚህ ነው ነብዩም ሰለላሁ ዐለይሂ ወሰለም اذا جاءكم من ترضون دينه وخلقه فزوجوه ለምሳሌ ሌላው ቀርቶ በጋብቻ ደረጃ ሲመጣ አንድን ሰው የሱን ማንነቱ የሚታወቀው የሚለካው በዲኑ ነውና ዲን ያለውና እንደዚሁም ደግሞ ባህሪው ጥሩ የሆነ ሰው ሲመጣላችሁ ልጃችሁን ከመዳር ወደ ኋላ እንዳትሉ ይላሉ ነብዩ ሰለላሁ ዐለይሂ ወሰለም ስለዚህ እንደዚሁም አላህ Subhanahu Wa Ta'ala በቁርአን ላይ ሸሂደ አላሁ አንሁ ላ ኢላሃ ኢላ ሁወ ወልመላኢከቱ ወኡሉል ዒልሚ ቃኢማን ቢልቅስጢ ላ ኢላሃ ኢላ ሁወ ايه الله سبحانه وتعالى ملائكاوچ እንደዚሁም ደግሞ በሐቅ ላይ በእውነት ላይ አዋቂ የሆኑ ሰዎች ዑለማዎቹ ማለት ነው በአላህን Subhanahu Wa Ta'ala ከአላህ በስተቀር ሌላ አምልኮት የሚገባው በሐቅ አምልኮት የሚገባው እንደሌለ መሰከሩ ብሎ አላህ Subhanahu Wa Ta'ala ያስቀምጣል
ስለዚህ መመስከር የሚለው ነገር በሥራ ከሚገለጽባቸው ቦታዎች አንዱ እንደዚሁም በንግግር ከሚገለጽባቸው ቦታዎች አንዱ በአላህ ላይ ሱብሃነሁ ወተዓላ ያለን ስለ አላህ ሱብሃነሁ ወተዓላ የምንሰጠው ምስክርነት ነው በሱ አንድነቱ በብቸኝነቱ በሌሎችም ጉዳዮች ላይ ኢንሻአላህ በዝርዝር ስለ ላኢላሃ ኢላላህ የሚለው ስንማር የምንመጣበት ይሆናል ሁለተኛው በአካላችን ይሄንን የመሰከርናቸው ነገሮች የምናረጋግጥበትና ይሄ ሰው ዝም ብሎ ነው የሚያወራው የማይባልበት ማለት ለምሳሌ ብዙ ጊዜ አንዳንድ ጊዜ ሰዎችን በመናይበት ወቅት የሚናገረውና የሚሰራው ነገር በተጣረሰ ጊዜ ለንግግሩ ወይም ለወሬው ትርጉም የማንሰጥበት ደረጃ እንደርሳለን ስለዚህ ምስክርነቱ የሚናገረው ነገር ቦታ ላይሰጠው ነው ማለት ነው ስለዚህ ምን ይሆናል ማለት ነው በሥራ መደገፉ የግድ ስለሚለው የምስክርነቱ ማስረጃ ስለሆነ አላህ ሱብሃነሁ ወተዓላ ቦታ የሰጣቸውን የሙስሊምነት ወይም ደግሞ የመስካሪነት ሙስሊምነቱን ማወጃ ብሎ አላህ ሱብሃነሁ ወተዓላ እንደምልክት ያስቀመጣቸውን ታላላቅ ጉዳዮችን ማድረግ ከዛ ውስጥ አላህ ሱብሃነሁ ወተዓላ በአብዛኛው በቁርአን ላይም በመሳሰሉት ያረጋገጣቸው ካስቀመጣቸው ነገሮች ውስጥ ከላ ኢላሃ ኢላላህ ቀጥሎ ሶላትን ሰውየው የሄደ መስጊድ መስገዱ ወይም የትም ቦታ ባለበት ሁኔታ ጎንበስ ቀና ሲል መታየቱ ለአላህ ሱብሃነሁ ወተዓላ ሲተናነስ መታየቱ ይሄ አንዱ ምልክት ነው ስለዚህ ሶላቱን ካልሰገደ ሌላው እንደዚሁም ዘካ ካላደረገ ምን ካላደረገ የዚህ ላኢላሀ ኢለላህም ላይ ወይም በአላህ ላይ ሱብሃነሁ ወተዓላ በእስልምናው ጉዳይ ላይ መስካሪነቱ ምን እየሆነ ይመጣል ማለት ነው እየደከመ እየተሸረሸረ እውነተኛነቱን ጥያቄ ውስጥ እየከተተበት ይመጣል ማለት ነው ስለዚህ አላህ ሱብሃነሁ ወተዓላ ለዚህ ነው አላህ ቁርአን ላይ ወሚነ ናሲ መን የቁሉ አመና ቢላሂ ወቢልየውሚል አኺሪ ወማ ሁም ቢሙእሚኒን ከሰዎች አሉ በአላህ ሱብሃነሁ ወተዓላ እንዲሁም በመጨረሻ ቀን አምነናል ይላሉ ግን አላመኑም ይላል አላህ ሌላው እንደዚሁ አላህን ሱብሃነሁ ወተዓላ ማንኛውም እሱ ያከበዳቸው ታላላቅ ሥራዎች ተብለው ከሚታሰቡት ውስጥ ሁሉ በቁርአን ላይ በሐዲስ ላይ በጣም ተረጋግጠው ቦታ ተሰጥቷቸው ትልቅ ቦታ ተሰጥቷቸው የሚገኙትን ሥራዎች በሙሉ ሰውየው የሚችለውን ያህል በመስራት በተለይ ወሳኝ ወሳኞቹን ታላላቅ ሚላቸው እኛ ትልልቅ ምንላቸው ነገሮች አሉ በአሁኑ ሰዓት ያን ሳይሆን አላህ ያከበዳቸው አላህ ትላልቅ ያደረጋቸው ለምሳሌ ሰዎች በጣም አንዳንዱ ማለት በቁርአንም በሐዲስም የተደገፈ ሊሆን ይችላል ሥራው ምንም ችግር የለውም የተጠቀሰ ሊሆን ይችላል ግን እንዳጠቃቀስ ራሱ ባለፈው ጊዜ ትንሽ ጠቅሼላችኋለሁ ብዙ ቦታ ላይ አላህ ሱብሃነሁ ወተዓላ የጠቀሳቸው ነገሮች ካሉ እነዛ ናቸው ብዙ ትልቅ ትርጉም ሊሰጣቸው የሚገባው ወይም አላህ አጥብቆ ይሄ ነገር ወሳኝ ነው ብሎ ማረጋገጫ ሰጥቶበት የተናገራቸው ነገሮች ካሉ እነዛ ነገሮች ናቸው የበለጠ ቦታ ሊሰጣቸው የሚገባው ከዛ እያለ እያለ በደረጃ ይመጣል ማለት ነው አሁን ብዙ ጊዜ ሙስሊምነታችንን ከምንመሰክርበትና ከምናረጋግጥባቸው ነገሮች ውስጥ ብዙ ጊዜ በሰዎች ዘንድ ከሚታየው ነገር ስሙ ማን ነው ይባልና ለምሳሌ እከሌ ስሙ ያማረ የሆነ ስም ይመርጣል አንዳንዱ የሙስሊም ምናምን ከዛ በኋላ ያን ካደረገ ምን ይባላል ለሙስሊምነቱ ትልቅ ማረጋገጫ እንዳደረገ ሊያስቀምጥ ይችላል ግን እንዴት ነው በእስላም ሚዛንስ ይሄ ነገር ሲታይ ብዙ ቦታ ያልተሰጠው ሊሆን ይችላል በተወሰነ ደረጃ እንደው ስማችሁን ስትመርጡ እንዲያርጉ የሚል ጥቆማዎች አሉ ጥሩ ስም እንድንመርጥ ግን እንደ ክራይቴሪያ እንደ ሙስሊምነት ይሄን ነገር ስሙ እንዲህ የሆነ ሰው እንዲህ ነው ወይም የሚልና የሰውየውን ማንነት ግን መገለጫ ግን ሆኖ አናገኛቸው አለባበስ ላይ እንደዚሁ የሆነ አይነት አለባበስ የለበሰ ሰው የሆነ በእስልምና ላይ ያለው ቦታ ከፍ ያለ ቦታ እንደሆነ አድርገን እናስቀምጥበት ወይም እናይበት ነገር አለ እሱም በእስልምና እይታ እንዴት ይታያል ይሄ እንደ ምሳሌ የምጠቅስላችሁ ግን በኢስላም በምናይበት ወቅት ልብሶች ንጹህ መሆን አለባቸው ሁለተኛ በአገሩ ላይ በነበረው ባህል በዛ ጊዜ በነበረው ሁኔታ ከኢስላም ጋራ የማይጋጭ ሆነ አለባበስ ለብሰው የነበሩ ሰዎችን ከዑለማዎች ጀምሮ ከነቢዩ ሰለላሁ ዐለይሂ ወሰለም ጀምሮ በዛ አይነት አለባበሶች መልበስም ሆነ ወይም ባለንበትና ባለንበት አካባቢ የሚለበስ የሆነ ልብስ ነገር ግን
ማንነትን ከሌላ ጋራ የማያመሳስል ለምሳሌ ከሃይማኖት ጋራ በተያያዘ የሌላ ሃይማኖት ሰው ነው ተብሎ የሚያስመሰክር የሆነ ወይም በአኳኋኑ ባለባበሱ ሁኔታ ይሄ ከሌ ለምሳሌ ሱሪውን ዝቅ አድርጎት የሆነ ዘፋኝ ወይ የሆነ ደናሽ ወይም የሆነ ፊልም አክተር ወይም የሆነ በጥሩ ባህሪ የማይታወቁ ሰዎችን ለመምሰል የሚደረግ የሆነ አለባበስ ወይም ጸጉሩን አበጣጠሩን ወይም የመሳሰሉትን አድርጎ ይሄ ሰውዬ ከእንደዚህ ነው ተብሎ ከእስልምና ካልተያያዘ ነገር ጋራ ሊመደብ የሚችልበት በተለይ በጋጠ ወጥነት በመጥፎ አይነት ባህሪ የሚታይበት የሆነ ነገር እስካላደረገ ድረስ የጨዋ ነው በሰዎች አካባቢ በሚታወቅበት ሁኔታ ይሄ ማንም ሰው ኖርማል ሰው ጨዋ ሰው ወይም መልካም ሰው የሚለብሰው አይነት አለባበስ ነው የለበሰው የሚባለውን አይነት አለባበስ መልበስ ይችላል መብቱ ከዛ ውጪ በእስልምና ይሄን አይነት የለበሰ ሰው ነው ሰውየው ሙስሊምነቱን የሚያሳየው የሚል ነገር የለም በእስልምናችን ማለት ሌላም ሌላ ስለዚህ እንደዚህና ሌሎችም በጣም ትናንሽ ነገሮች የሆኑ ነገር ግን ሰዎች እንደምልክትነት ወስደዋቸው ያንን በማድረግ የተብቃቁ ከዛ በኋላ ወሳኝና ዋናው እነሱን እስልምናቸውን በጣም ከሚመሰክርላቸው ነገሮች ግን ሚዛን በሚታዩበት ወቅት ግን ደክሞ የሚታዩበት ሁኔታ ስለዚህ እኛ ሸሃዳ የሚለውን ቃል በመናይበት ወቅት ለነገነዘበው የሚገባው እኛ ምስክርነታችን ወደ አላህ Subhanahu Wa Ta'ala ምስክርነታችን አላህ Subhanahu Wa Ta'ala ቫልዩ በሰጠው ትልቅ አድርጎ ባሰባቸው ነገሮች ላይ ትኩረት መስጠት ነው ከዛ ላይ እንደ ምሳሌ ነብዩ ሰለላሁ ዐለይሂ ወሰለም ያው የኢስላም መሰረቶች ብለ ይጠቀሷቸው ነገሮችን ነው ያነሷቸው ሶላት ዘካ ላይ ሐጅ ላይ ጾም ላይ አሁን አላህ Subhanahu Wa Ta'ala ከወፈቀን እንግዲህ ረመዳን ቀርቧል አላህ ካለ ምናልባት ይህንኑ ሐዲስ እየተነተነን ረመዳን ከመምጣቱ በፊት ስለ ረመዳን ኢንሻአላህ የተወሰነ ደረጃ የተወሰኑ ነገሮች አህካሞችን እናይበታለን ኢንሻአላህ ተዓላ ይሄ ሁለተኛው ነው እንግዲህ ሌላው እንደዚሁ በሸሃዳነት በመስክርነት ከመታዩ ነገሮች ቀደም በሐዲሱ ላይ ሁለተኛው ፓርት አድርገው ነብይ ሰለላሁ ዐለይሂ ወሰለም የሚያስቀምጡት ባህሪ ነው ከሰዎች ጋር ያለን አንዋኗር ከሰዎች ጋር ባለን ያነጋገር ስርዓት ያለን ማክበርና የመሳሰሉት ነገሮች መብትን መጠበቅና የራሳችንን መብትና የራሳችንን ግዴታዎች ማወቅ እንደዚሁም ደግሞ ይህ ባህሪ ግን የሚጀምረው ከቤተሰብ ነው እንደዚሁም ደግሞ የተለዋወጥ አይነት ባህሪዎች መኖር የለበትም እዚህ ጋር የሆነ ባህሪ እዚህ ጋር የሆነ ባህሪ ይሄ ራሱ አንዱ ይሄንን መስካሪነታችንን ከሚያጎልፍብን ነገር ነውና ሁሉ ጊዜም እንደ ዲን ወስዶት ሰውየው እንደ ሃይማኖት ወስዶት ይሄ ነገር ከሃይማኖቴ አካል ነው ነብዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው ላይ ኢነማ ቡዒስቱ ሊኡተሚማ መካሪመል አኽላቅ የሰው ልጆች በተፈጥሯቸው መልካም ይባለውን ነገር አላህ Subhanahu Wa Ta'ala ሳውቋቸዋል ከፊት ከነበሩት ከመጻፎችም ሲወርድ ሲዋረድ የመጣና ሰዎች በአላህ በሰጣቸው ጥሩ አይምሮ የተስማሙበት የሆነ መልካም የሚባል ነገር አለ በሙሉ ያንን መልካም ነገር ላይ ሌላ የጎደሉትን ልጨምርና እንደዚሁም ደግሞ የተበላሹ የሆኑ ባህሪዎችን ላስወጣላችሁና እንደዚሁም ደግሞ መጥፎነታቸውን ገልጬ እንድትተው ለማስተማር ነው ብለዋል ሊኡተሚ መካሪ መላፊ መልካም የሆኑ ባህሪዎችን በእናንተ ውስጥ ሙሉ እንዲሆኑ ለማድረግ ነው የመጣሁት ነው ያለው ነብዩ ሰለላሁ ዐለይሂ ወሰለም ስለዚህ ባህሪዎቻችን ከቤት ጀምሮ ለምሳሌ ነብዩ ሰለላሁ ዐለይሂ ወሰለም يعني خيركم لأهله ከእናንተ ውስጥ خيرኛ የሚባለው ለቤተሰቡ መልካም የሆነ ነው ስለዚህ ገና ሲጀመር ሚስቱ ወይ ባለቤቱ ይሄ ሰው እንደው መቼ ነው እንደው ከቤት ሚወጣ ምትልበት ደረጃ ቤት ውስጥ ጥሩ የሆነ ባህሪ የማያሳያ ሲመጣ መጣ እንግዲህ የሚባል አይነት ከሆነ ቤት ውስጥ ለልጆቹ ለቤተሰቡ የማይመች ከሆነ እንግዲህ አሁን ዲን ከሚለው እስልምና መስካሪነቱ ከሚለው ነገር ከአሁኑ ምን እየሆነ ይመጣል እየጎደለ ይመጣል አንድ ሰሞኑን አንድ በጣም አሳዛኝ የሆነች ነገር አነበብኩኝ ምን አለች አሉ አንዷ ሴት የሆነ አንድ ሼክ
ጀነት ውስጥ አላህ ያገባችኋቸውን ባሎቻችሁን ያገናኛችኋል እና አብራችሁ ትሆናላችሁ ብለው ሲናገሩ ሰማች። ደነገጠች። ና ጀነት ውስጥ ይሄ ባል አሁንም ሊመጣብኝ ጀነት ውስጥ አሁንም እንደዚህ ከሆነ ጀነቱ ይቅርብኝ አለች። ና ምን ያህል እንግዲህ አዛብ ያደርጋት ነው ኢቭን ጀነት ውስጥ አላህ እንዳያገናኛት የምትመኘው የሆነ ባል ማለት ነው። ወይም ጀነት ቢቀርብኝ ይሻላል እሱ ከኔ ጋራ ጀነት ከሚመጣ ቅሳቸው ሊያስረዷት ሞከሩ። አይ ጀነት ሲገባ ባህሪዎች በሙሉ ይቀየራሉ መልካም ይሆናል። እኔ ቢሆንም አለች በፍጹም። እና ስለዚህ ለቤተሰቡ መልካም መሆን እስላማዊ የሆኑ አላህ ያስቀመጣቸው እዚሁም በሰዎች ዘንድ በዑርፍ እንኳን በማንኛውም ሁኔታ የተስማማ ነው የሆኑ ነገሮችን አለማጓደል ይሄ አንዱ እንትን ነው። ሌላም ከውጪ ካለው ከጎረቤት ይጀምራል ከዛ እያለ ለዘመዶቻችን ይሄን አላህ ስብሐነሁ ወተዓላ በቁርአን ላይ በጣም ትኩረት የሰጣቸው ነገሮች በሙሉ በማድረግ የሚመሰከርበት የሆነ የምስክርነት ሁኔታ ነው። ቅድም አንድ በጣም ወሳኝ የሆነ ያልጠቀስኩት ነጥብ ነበረ ከዲን ከሚለው ፓርት ጋራ። ለምንድን ነው ሸሂድን ይሄ በአላህ ስብሐነሁ ወተዓላ መንገድ ላይ የሚሞቱ ሰዎችን ለእስልምና ሲሉ በእስልምና ጉዳይ ላይ ለተነሱ ጥያቄዎች በእስልምና ጉዳይ ላይ ላሉ ችግሮች መፍትሄ ለማምጣት ከነቢዩ ሰለላሁ ዐለይሂ ወሰለም ጊዜና አብረው ከነበሩት ሰሐባዎች በምናይበት ወቅት ሙሽሪኮቹ እስልምናን ለማገድ እስልምናውን እንዳይስፋፋ ለማድረግ የሚያደርጉትን ጥረት ተጋፍጠው በሚደረገው ጂሃድ የሚባለው የእስላማዊ ትግል ይሄ ትንቅንቅ ተደርጎ ጦር የመሳሰሉት ውስጥ ተገብቶ የሚሞተውን ሰው ሸሂድ ይሉታል። ይሄ ሸሂድ የሚለው ቃል በሐዲስ በአንዳንድ ሐዲሶች ተጠቅሷል። ነገር ግን አላህ ስብሐነሁ ወተዓላ ቁቲለ ነው የሚለው። ቁቲለ ማለት የተገደለ ነው የሚለው። ሸሂድ የሚለውን ቃል ግን በሐዲስ ላይ ተንሸራሽሩ እንደዚሁም ዑለማዎቹ ሸሂድ የሚለውን ቃል ለተሰዉ ሰዎች የምንሰጥበት ምክንያት አንዱ ምንድን ነው? ሰውየው እስልምና የሚባለው ነገር ለእስልምና ሲባል የእስልምና ቫሊዩ ከእኔ ህይወትም ይበልጣል የሚለውን ነገር ለሰዎች አሳይቶ ሄዷል ማለት ነው። ሰው መስዋዕት ማለት ይሄን እስልምናዬ ዲኔ ከእኔ ይበልጣል ከእኔም ነፍስ ከእኔም ገንዘብ ከመሳሰሉት ሁሉ ይበልጣል ብሎ ለሰዎች ምን አድርጓል ማለት ነው? አውጆ ነው የሄደው ማለት ነው። ለዚህ ነው ሸሂድ የሚባለውን ስም የተሰጠው። ሸሃዳ ከሚለውም ይወሰድ ነው። ስለዚህ ለእስልምናችን በምናደርገው ማንኛውም መስዋዕትነት ከእስልምና ጋር በተያያዙ የምናደርጋቸው ትግሎችም እንቅስቃሴዎችም ከምን ይመደባሉ? ከመስካሪነታችን ይመደባሉ። በማንኛውም ጉዳይ ላይ ልክ በግጥም የሚችለው ሰው በግጥሙ፣ ጽሁፍ የሚችለው ሰው በጽሁፉ፣ በማንኛውም የኢስላሚክ እስልምናን የሚደግፉ የሆኑ ጉዳዮች ላይ በሙሉ ምንም አይነት ሳይለይ፣ ምክንያቱም አላህ ስብሐነሁ ወተዓላ አንድ ኡማ ነው ያረገን፣ አገር ሳይለይ፣ ህዝብ ሳይለይ የመሳሰለ ደግሞ የበለጠ ደግሞ ቅድም ባልነው መሰረት ከቤት ይጀምራል፣ ከዛ ከጎረቤት፣ ከዛ እያልን ስንመጣ ደግሞ እንደዛው በሀገራችን ደረጃ በመሳሰሉት ባሉት ማንኛውም የዲን ጉዳዮች ላይ ራሳችን ተግባሩ ላይ ሆን ኖረን ከዛ በኋላ ደግሞ ያንን ተግባራችን ሊያጎድፉ የሚመጡ ማንኛውም ጥቃቶችን ደግሞ በመከላከል ደረጃ ጂሃድ የሚለው ቃል ወይም ደግሞ ትግል የሚለው ቃል እስከ መሰዋት ራሴን መሰዋት ድረስ የሚገባው የሆነ ነው ይሄ ሃይማኖቴ ብለን የምናሳይበት። ስለዚህ ይሄ ሸሃዳ የሚለው ቃል ይሄ የሁለተኛው ፓርት ላይ ስንመጣ ባህሪ የሚለው ላይ ደግሞ እንደዛው በጣም ሰፊ ነው። በንግድ ዙሪያ ኢቭን አሁን ባለንባት በትንሿ ስራችን ላይ አይታችሁ ከሆነ በታክሲ ስራም በመሳሰሉት በማንኛውም ስራ ላይ በተለይ እዚህ ሀገር ላይ ካየሁትና በጣም ከሚገርመኝ ነገር የሰውን ልጅ ቫሊዩ ያደርጋሉ። ያው ምንድን ነው ይሄ ሰውዬ እንዴት ነው ሁኔታው? ሁልጊዜ ይጻፍልሃል፣ ኮሜንት አለ፣ የመሳሰሉት ጉዳዮች ላይ ባሉት በስራ በመስሪያ ቤት ባለህበት እንቅስቃሴ ላይ ሰዎች ኮሜንት ይሰጡሃል። ይሄ ሰው እንዲህ ነው፣ ይሄ ነው። አንዳንዱ እንዴት ነው ድጋሚ ባገኘው ደስ ይለኛል፣ ሙስሊም ሆኖ መሐመድ ምናምን ስሙ ተብሎ ቺተር ነው፣ ይሄ በጣም ሌባ ነው።
ሜትር ሲያጭበረብረኝ ነበር እንደዚህ ያረገኝ ያለው ነው ቦታ ወሰደኝ እንደዚህ እንደዚህ ያረገኝ ምናም ብላ ስትጽፍበት ደግሞ ይሄ በጣም አደገኛ የሆነ በጣም መጥፎ አጸያፊ ነገር ነው ስሙ ከላይ ምን ሆኖ መሐመድ ዓሊ አህመድ የመሳሰሉት ስሞች ሆኖ ሙስሊም ሆኖ ሲያበቅ ስለዚህ በመስክርነት የሚለው ሰውየው እስልምናን ከመስክርባቸው ጉዳዮች አንዱ ባህሪው ስለዚህ ባህሪዎቻችንን በጣም ማረቅ መቻል አለብን በእስላማዊ በጣም ወሳኝ ይባሉ ደግሞ ፓርቶች አሉ በተለይ በዲናችን በጣም ግልጽ የሆነ በሌሎችም ሃይማኖትም በምንም የተጠላ ያሁን ለምሳሌ ውሸት ውሸትን የመሰለ ነገር እንደ ቀላል አንዳንዴ ውሃ እንደመጠጣት በቃ ማድረግ ከቤት ሰብ ጀምሮ መዋሸት ለጓደኞች መዋሸት ለቤተሰብ ያልተሰራ ነገር ሰራ ተብሎ ማውራት ወይም ያልሆነውን ነገር ሆነ ብሎ ማውራት ወይም ያልሆንከው ነገር ነኝ ብሎ ማውራቶች የመሳሰለ ይሄ ውሸትን ነብይ ሰለላሁ ዐለይሂ ወሰለም በሐዲስ ላይ እንዴት እንዳከበዱት አላህ ሱብሃነሁ ወተዓላ فنجعل لعنة الله على مثالي بملاعنه የሚባል ነገር አለ በጣም ከባድ ነው ሌላው ቀርቶ የበፊት ሙሽሪኮቹ እንኳን በጣም እንትን ስለሚሉበት ሌሎች ሃይማኖቶችም እንትን ስለሚያምኑበት ውሸት ማለት ከባድ መሆኑ ምንድነው ያላቸው አላህ ሱብሃነሁ ወተዓላ እነዚህ ውሸት እውነት ነው ውሸት ነው የሚሉህ ከሆነ እስኪ ጥራቸው ጥራቸውና አንድ ላይ ሰብስባቸው ندعو ابناءنا وابناءكم ونساءنا ونساءكم وانفسنا وانفسكم ثم نبتهل فنجعل لعنه الله على الكاذبين تترارتن سيت وندو منام تترارتن عند ميدا لاي قوچ بلن كذا وشتامو لاي الله ارغمانون ياوردبت انبل بلاچو ابتهال يبالال بالعربيه مالت سويو በቃ የሆነ ነገር አላህ Subhanahu Wa Ta'ala እንዲያመጣብን በእኛ ላይ ርግማንም የሆነ ሌላ መቅሰፍት እንዲያወርድብን እኔ ውሸታም ከሆንኩኝ ብለው ሰዎች ሚማማሉበት ፍርሃት ማለት ይሄንን በላቸው እስኪ ለዚህ እሺ ብለው አይመጡም ይላል ምክንያቱም ይፈራሉ ከባድ ነውና ነገሩ ማለት ስለዚህ መዋሸት የሚባለው ነገር እንደ ቀላል ምናይበት ሁኔታ አለ አላህ ያከበደው ነገር ሌሎችም ሌላ ማማት መሳደብ አሁን በንግግር ደረጃ ሰው የሙስሊምነቱን ከሚያውና ከተለያዩ መጥፎ ቃላቶች መወገድ አሁን ስልክ ስናነሳ ስናወራ ስንል አንዳንድ ጊዜ ከኖርማል ከሆኑ ሰዎች ጋር ቁጭ ብለን ብዙ መቆየት ማንችል ሰዎች አለን በጣም አፋችን ላይ ምን ከመልመዱ የተነሳ መጥፎ ቃላቶች በጣም ከመብዛታቸው የተነሳ እርስ በርስ ስንገናኝ ጓደኛ ለጓደኛ በተለይ በሚነጋገሩበት ወቅት በጣም የሚያጸይፍ የሆነ ቃላቶችን የሚያወጡበት ሁኔታ አለ نبي صلى الله عليه وسلم مدفو قالن ايوطاچو مدفو قالن لسو سنزرو اياقوم مدفو قالن يطالو نبر ما كان فاحشا ولا متفحشا ان بفصوم مدفو قالاتوچ كمدفو قالاتوچ بمولو يراقو ناتشو سلازي باخلاق ويم ببحري درجه ميلو سفي نوسو ግን ወደፊት አላህ ካለ በሐዲስ ላይ ይሄ በመንመጣቸው 40 ሐዲስ ላይ ይሄን ያነሳናቸው ስለውሸትም ስለሌሎቹ ነገሮች ለብቻው ሐዲስ ይያዘ ስለሚመጣ ኢንሻአላህ በሰፊው በዛ ጊዜ እንነጋገርበታለን ግን አሁን ሸሃዳ የሚለው ቃል ይሄም እንደሚያካትት ለመግለጽ ፈልጌ ነው ሌላው የመጨረሻው ሸሃዳ የሚለው ቃል መልካም ነገር ላይ መጣድ ራሱ ሸሃዳ የሚለውን ቃል ያሲዛል ምን ማለት ነው ሁዱር የሚል ቃል አለው በአረብኛ ማለት ሁዱር ማለት ነው መልካም የሆነ ቦታ ላይ መገኘት ማለት ነው ለምሳሌ አላህ Subhanahu Wa Ta'ala ስለ ኢባዱ الرحمن በአላህ Subhanahu Wa Ta'ala መልካም ባሪያዎቹን በሚገልጽበት ወቅት ወኢባዱ الرحمن الذين يمشون على الارض هونا ምናም ካለ በኋላ والذين لا يشهدون الزور ይላል ምን ማለት ነው መጥፎ ተግባራት ወይ መጥፎ ጉዳዮች ላይ የማይሳተፉ ይላል እዛ ላይ የማይጣዱ እንደዚሁም ደግሞ በመጥፎ ምስክርነታቸው ነው የማይሰጡ እንዲህ ነገር ተደረገ ያልተደረገው ነገር ብለውም የማይናገሩ እሱንም ያስይዛል ግን ይሄኛውንም ያስይዛል ስለዚህ መልካም ቦታዎች ላይ ሁሌ እንዲህ አይነት ቦታ علم ነገር አለ እዛ ቦታ ላይ ታገኘዋለህ ሁዱር ያረጋል እንዲህ አይነት ነገር አለ እዛ ላይ ተጥዶ እናገኘዋለን حج ቦታ ላይ እናገኘዋለን تراويح صلاتنا الزابوتا لا في اللفتنا صلاتنا مسيبال عند اينا صفتا يوال هلو بوتا عبادة دين يهون النقروش لاي ملكام يهون النقروش سووشن النردا قبر على اندازي بوتا اندازي سوي تاموال زابوتا ملاي تاقين يوال
መልካም የሆኑ ነገሮች ላይ በመሆኑ ሁዱር የሚያደርግ ማለት ነው። መልካም ነገርን በዛው የሚሰማ ማለት ነው። መልካም ነገርን ይሰማል። ከዛ በኋላ ከሰማ በኋላ ነው እንግዲህ ስለሚያውቅ ያ ነገር ስለሚያውቅ በዛ ጉዳይ ላይም ደግሞ ምስክርነቱም ሲሰጥ እንደዛው ትክክለኛ ነገር ይሰጣል። ምክንያቱም ስለ لا اله الا الله كنا تمرو اوقو سمتو نونا لذي نو نبي صلى الله عليه وسلم فليبلغ الشاهد الغائب لنا شاهد معناته يس يا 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 يمطا يسمع يادامطا كنيا غار يتكلكله سو كذا ولا انزا لراقوتنا لالنبروت لالسموت يسمع يميلو كزيو غارا يمچرشاو انغدي هي ملكام نجر لاي مطا يميلو عنده هي عينتو بروغراموچاچناچو ስለዚ እንደምንም ራሳችንን አመቻችተን እንደዚህ ወንድሞቻችን ቤተሰቦቻችንም እንዲህ አይነቱ ፕሮግራም ላይ ሁሌ እንዲሳተፉ የማድረጉም ስራ አንዱ ይሄን የሚያካትት ነገር ነው። በመጨረሻ ሸሃዳ ከሚባሉት ነገሮች ውስጥ አንዱ ይሄንን እስልምናን ይሄንን መልካም ያወቀናቸውን መልካም የሆኑ ነገሮችን ለሌሎች ማወጅ ዳዕዋ ማለት መናገር ማሰማት እነዚህ ነገሮች በሙሉ አንዱ የመስከረነት ካለ ለምሳሌ ዛሬ እንደዚህ አይነት ፕሮግራም አለ መተናል ግን ብቻችንን ከምንመጣ አንዳንዶቻችን ለምሳሌ ሁለት ሶስት ሰዎችን ዝም ብለን ነግረናቸው አሬንጅ አድርገን ልክ ምሳን ብላ አራትን ብላ እንደምንባባለው ዛሬና መግሪብ እንዲ ቦታ እንስገድና በዛውም ፕሮግራም አለ ብለን ብንል ቢመጣው ይሄን እንኳን ግን ያላረግን ሰዎች አለ አናረገው ምን ረሳዋለን እንሰነው እና አንድ ራሳችን ተደዋውለን እንዴት ነው ዛሬ ፕሮግራም እንደ ያለ እንዲ ብትለው ብታስተውሰው ኦኬ ብሎ ላንተ ሲል ወይ አፍሮ ወይ ምን ብሎ የሚመጣ ሰው አለ እንደዚህ አይነት ነገሮች ላይ መበርታት ሌሎችም ነገሮች ላይ እስላማዊ የሆኑ ነገሮችን በመለዋወጥ የምናደርገው ነገር ይሄ ከመስከረነት ነው። ሌሎችም ላይ ማንኛውም የዲን ጉዳይ የሆነ ነገር ላይ አሁን እንደሚደረጉት ነገሮች ለምሳሌ ቫይበር ላይ ወይም ዋትስአፕ ላይ የምሳሰሉት የሆነ ጥሩ ነገር መጣ ማስተላለፍ ምናልባት በጣም በዝቶ አሁን ብዙዎቻችን እናንሰማው እንችላለን አንዳንዱ የሚያቀው ነገር የተደጋጋመብኝ ነው ምናም ሊል ይችላል ግን አንዳንድ ሰው ሱብሃንአላህ በደንብ ሲሰማዋል ማን እንደሚሰማው አናቀም ቤት ውስጥ ያለች ሴት መንገድ ላይ አንዴ በታክሲ ሲሄድ የደከመው ሰው በደንብ ይሰማዋል የሆነ ቦታ አውሮፕላን ላይ ይሄደ ሊሰማው ይችላል የሆነ ጊዜ ብቻ ቦታ አግኝቶ ያ ነገር ተሰምቶ አንተ አጅራለ ማለት ስለዚህ ተስፋ ሳንቆርጥ ያን እንዲህ አይነት ነገሮች ላይ መበርታት ማንኛውም ነገር ላይ አሁን በማንኛውም የዲናችን ጉዳይ ላይ በሚነሱ ነገሮች ላይ ይሄን የሚነሱ ጥሩ ጽሁፎች ስታነብ ይሄ ነገር ቢተላለፍ ጥሩ ግጥም አየህ ያቺን ነገር ማስተላለፍ ጥሩ የሆነ አስቆ የሚያስተምር የሆነ ነገር አገኘህ ያቺን ነገር ማስተላለፍ ይሄ በሙሉ እንደዚሁ ከመስካሪነትና ራሳችንን ከእስልምና ላይ ከሚያንጸባርቁ ሰዎች እንሆናለን እስልምናን ከሚያንጸባርቁ ሰዎች በሰራችንም ላይ በመናገኛቸው ከስተመረህም ጋር ስናወራ ነፍራት የለብንም አንዳንዴ ይጠይቁናል የሆነ ነገር በሚጠይቁ ወቅት ያን ነገር መናገር ያለህን ምታቀውን ያህል እንዲህ ነው ኮስልምና ብሎ መናገር ምናቀውን ነገር ማናቀው ነገር ውስጥ አንገባ እቺ ነገር እኔ ያላቀም ጠይቄ ነገር አለው ማለት ነው ግን ከዛ ውጭ ግን ያለውን ማድረግ ነው እንግዲህ የመጨረሻው በሸሃዳ ጉዳይ ላይ ከሚነሱ ነገሮች ለአላህ ሱብሃነሁ ወተዓላ እነዚህ ነገሮችን በሙሉ እያደረግን አላህን ሱብሃነሁ ወተዓላ እንግዲህ ምን እንለዋለን ማለት ነው ያ አላህ ራሴን እየሞከርኩ ነው ምችለውን ያህል እየጣርኩ ነው አንተ ደግሞ እርዳኝ ይያለን ለአላህ ሱብሃነሁ ወተዓላ አሽሃዱ አላ ኢላሀ ኢላላህ በአዛን እናውጃለን አይደል አሽሃዱ አላ ኢላሀ ኢላላህ ሐይ አለል ሶላህ ሐይ አለል ፈላህ አንተ ሶላት እያወጀኩ ነው እየተናገር ነው በአዛን መልኩ በሌላ መልኩ ስለዚህ ለአላህ ሱብሃነሁ ወተዓላ ይሄን ነገር ነገር ነው አላህን ሱብሃነሁ ወተዓላ መልካሙ እንዲመራን ዱዓ ማድረግ መለመን ይሄ አንዱ እንትን ነው ለአላህ ሱብሃነሁ ወተዓላ ያአላህ ሱብሃነሁ ወተዓላን የሰጠነ ኒዕማ ይሄን አርገህልኛል ብሎ መናገር ይሄ አንዱ አዋጅ ነው አላህ ላይ ወአማ ቢኒዕመቲ ረብካ ፈሐዲث ያአላህ ደህና ስትባል እንኳን ከአላህ ጋር አያይዘህ ነው አልሐምዱሊላህ ይሄም ራሱ ማንነትህን ይገልጻል ሌሎችም ስለዚህ በአጠቃላይ ኢንሻአላህ በሸሃዳ ጉዳይ ላይ ልንል የምንችለው እንዲህ አይነቶቹ ነገር ነው ስለዚህ በእንደነዚህ አይነት አሁን በተዋወስነው ነጥቦች ላይ በሰፊው እንግዲህ ትኩረት ሚሰጥባቸው ታዲያ የቱ ናቸው እኔ
መስካሪነት የማረጋግጥበት በተውሂድ ዙሪያ የትኛውን በደንብ ልማር በሶላት ጉዳይ ምን ያህል ልማር በዘካ በሐጅ በመሳሰሉት በጾም ጉዳይ ላይ ወሳኝ ወሳኝ ከዛ በአኽላቅ ጉዳይ ላይ የትኛው ነው በጣም አላህ የጠላው በቁርአን ላይ ተጠቀሱትን እስኪ ቁርአን ፔጅ ፈልጌ በጣም መጥፎ ባህሪዎች እንደዛው ጥሩ ባህሪዎች እስቲ የተባሉት የቱ ናቸው ደስ ከዛ እነዛ ላይ በደንብ ከያዝን ኢንሻአላህ ከዛ ደግሞ በመጥፎ ባህሪዎችም ላይ መጥፎ የሚባሉት በጣም በትንሽ ናቸው የተቆጠሩት እነዚህን በጣም ከያዝን በኋላ ምን ይላል አላህ Subhanahu Wa Ta'ala ان تجتنبوا كبائر ما تنهون عنه نكفر عنكم سيئاتكم وندخلكم مدخلا كريما በጣም መጥፎ የተባሉትን እኔ በቁርአን ላይ ከለከልኳቸው ታላላቅ የተባሉ ወንጀሎችን ከተቆጠባችሁ ከዛ በኋላ ያሉትን ትናንሽ የምትሰሯቸው ወንጀሎች እምርላችኋለሁ ብለው አላህ Subhanahu Wa Ta'ala እንደውም መማር ብቻ አይደለም ምሪያችሁ እንደገና ሽልማት ሁሉ ሰጣችኋለሁ ነው የሚለው አላህ ይሄ ነው እንት ለዚ ነው አንዳንድ ለምሳሌ በተለያዩ ጊዜዎች አላህ Subhanahu Wa Ta'ala የሆነ ትንሽ አንድ ወንጀል ሰርቶ መጥቶ ያ ረሱላህ እንዲሰራሁኝ በጣም ምን ልሆን ነው አሁን ሲላቸው ሰግደሃላውን አሁን ጠብቅ እስኪ ትንሽ አላህ Subhanahu Wa Ta'ala አቂሚ ሶላታ ጠረፈይ ነሃሪ ወዙለፈን من الليل ان الحسنات يذهبن السيئات صلاتن بدن بسجدهالنا يلليتونم يقنونم بدن بساعتون غيزيون اندزي ونيتاون طوابق بدن بسجدا سلازي ايتشي يسرحت تنانش وانجل كيبالوت ناتنا بزي مكنيات تمرون لهال سيلو ناغينال سلازي ايه نو باتقالا ان شاء الله سلا شهاده لزاري لاستاوساچو يفلكوت بترفا ان شاء الله ሌላውን ሐሳቦች በጥያቄና መልስ እናበስላቸዋለን አላህ Subhanahu Wa Ta'ala በሰማነው ተናገርነው የምንተቀም ሰዎች ያድርገን ወሰለላሁ ዐላ ሰይድና መሐመድ ወዐላ አሊሂ ወሰህቢሂ ወሰለም